ሰላማችሁ ይብዛ እንዴት ቆያችሁኝ ውድ የቻናሌ ቤተሰቦች አለውን እግዚአብሔር ይመስገን ደና ነኝ እንግዲህ ከስራ መልስ ስንል ትንሽ ፈትፈት ለማድረግ መጠናል ፍትፈት ይዘን ማለት ነው ሁለት ነገሮችን ነው ይላችሁ የቀረብኩት ቪዲዮ አላረዝምባችሁም አጠራርጌ ማለት ነው አቀርብላችኋለሁ እስከ ቪዲዮ ፍጻሜ አብራችሁ ቆዩ በመጀመሪያ ግን ይህንን ቪዲዮ ስትጀምሩ ላይክ እያደረጋችሁ ጀምሩ ስትጨርሱ ደግሞ ሰብስክራይብ አድርጉ ኮሜንትም ማስቀምጡልኝ ማለት ነው ይመቻችሁ ላይክ ሼር ለምታደረጉልኝ ሰዎች በሙሉ ከልብ አመሰግናለሁ አሁን ይላችሁ የቀረብኩት እንግዲህ እንደምታውቁት ሄሉ ወደ አሜሪካን ሀገር ተሸኝታ ነበረ ማለት ነው አሜሪካ ልትሄድ ዩኬ ሸኝተዋት ነበረ ኤርፖርት ውስጥ እንዳለ ሁሉም ተሰብስበው በጣም ተላቅሰው እምባ በእምባ ሆነው ተለያይተው ነበረ አብዛኞቻችሁ እንዴ ዱባይ ኮን ሄደችው አሜሪካን አደለም እያላችሁ ነበረ ያ ነገር ስህተት ነው ማለት ዱባይ ከአዲስ አበባ ኤርፖርት ከቦሌ ኤርፖርት ወደ ዱባይ ሄደችው ከዱባይ ደግሞ ወደ አሜሪካን ሀገር ነበረ በረራዋ የነበረው በሚያሳዝን ሁኔታ እንግዲህ ሄሉ ዛሬ ተመልሳ ቤተሰብ ጋር መጣለች ቤተሰብ ጋር ስትመጣም እጅግ በጣም የሚያስፈራ ፊት ነው ያየችው ማለት ነው ሁሉም እናቷም ምራቷም ውብዬ ማለት ነው እና ሄም ወንድማም ሁሉም በጣም ነው የደነገጡትኝ በጣም እንዴት ለምን መጣሽ እኛ ኤርፖርት ድረስ ያንን ሁሉ መንገድ ሄደን በጨለማ እንዴት ትመለሻለሽ ምናም ብለው እጅግ በጣም ተቆጥተዋታል ማለት ነው ሄሎም እንግዲህ እጅግ በጣም አዝናለች ያልጠበቀችው ነገር ነው ያጋጠማት ቤት ውስጥ ማለት ነው ሄሉ ዱባይ ሳይሆን እንግዲህ ወደ አሜሪካን ሀገር ነበረ ለረዥም አመት ሆናት እኮ ፕሮሰሱን ከጀመረች የማታውቁ ልጆች ላላችሁ ነው እንጂ እኔ ያውቃለሁ ፕሮሰስ እንደጀመረች ከዚህ በፊት በናሄ ቲዮ በአብረው እየሰሩ በነበሩበት ታይም ተናግራ ነበረ ግን ይቅርብሽ ብለናት ነበረ ሁላችንም ግን አልተወችውም እና ዛሬም የተመለሰችበት ዋና ምክንያት እንግዲህ ተሳካልኝ ብላ ሄዳ ነበረ ሁሉን ነገር አስጨራርሳ ነበረ ነገር ግን ዱባይ ከደረሰች በኋላ አንዳንድ ወረቀቶች መሟላት የነበረባቸው ነገሮች ነበሩ እነሱን አሟልታ ስላልተገኘች ተመልሳለች ማለት ነው ድጋሚ እንግዲህ ቢያንስ ከሁለት ወር በላይ እንደሚያቆያት ተናግራለች ያ ካገኘች ድጋሚ ተመልሳ እንደምትሄድ ተናግራለች ማለት ነው እኔ እኔ ግን ማለት ነው እግዚአብሔርም ብትቀርስ ብያ አሰብኩኝ ማለት እኔ ለተሻለ ህይወት እኔ ከዚህ የተሻለ ህይወት አለ ብዬ አላስብም በስስት የሚወዷት ወንድሞች አሏት እናቷ ራሱ በጣም የምትወዳት አባቷ ማርያምን እንዴት እንዳሳዘነኝ ማለት ነው ደግሞ ማሞ ነው የምትላቸው አባቷን ማለት ነው ማሞ ያው ሄሎ ሄለን ማሞ አደለ ስሟ ማሞ ማሞ ምናምን ትለዋለች እና በጣም ነው የገረመኝ እንደዛ አይባለም ማለት ነው ሄሎ ለነገሩ ያው ልምድ ነው አንዳንዴ በልምድ የምንጠራቸው ነገሮች ናቸው እና ሄሎ እንደዚህ በስሰት የሚያይሽን ቤተሰብ ጥለሽ መሄደሽ እጅግ በጣም ምን ከባድ ነው ግን ደግሞ ያው ያነ ይሻለኛል ካልሽ እግዚአብሔር አምላክ የቀናውን መንገድ ይምራሽ ከሁለት ወር በኋላም እንግዲህ ተመልሰሽ እንደምትሄጅ ተናግረሻል ማለት ነው ያንን ነገርም ያሳካልሽ ማለት ፈልጋለሁ በእውነት አባትየውን ሳያቸው በጣም ነው ያሳዘኑ ልጄ እንኳን እንደና መጣሽልኝ እንኳን መጣሽልኝ ብለው በእንባ አጥቦ ነው የተቀበሏት ና ርቦሽ የሆናል ምግብ ብ እያሏት ነበረ የእውነት ደስ የሚሉ አባት ናቸው እሳቸውንም ጥለሽ መሄድሽ ስተሽ መሄድሽ ብቻ ግን እኔ እንጃ በጣም ነው ባለፈው ራሱ ሲያለቅሱ ወንድሞቿ ምናምን የከፋኝን የራሴ መለየት በጣም ከባድ ነገር ነው ማለት ነው እና በስተ መጨረሻ ግን ያው ስነግራችሁ ፕራንክ ነው የተደረገችው እንዳለ እናቷም ኮስተር ብላ ወንድሞቿም ውብዬ ራሱ በስማ እንዴት መጣሽ ምናም ብላ ባት ነበረ እና ሄሉ በኋላ ላይ ቁጭ ብላ እያለቀሰች ነበረ አንቺ ብቻ ነሽ እንዴ ፕራንክ የምታደርጊ እኛም ፕራንክ አድርገንሻል ብለዋታልና እንኳን መጣሽልን እግዚአብሔር በፈቀደ ቀን ነው የምትሄጁ ብላ እናትየዋም እንግዲህ አረጋግታታለች ሄሉም ተረጋግታለች ማለት ነው ስለ ናቲ ጋር በነበረው ነገርም ጥያቄ ተጠይቃ ነበረ ለእሱም መልስ ሰጣለች አልተለያየንም ብላለች እኔ ግን ያው መጀመሪያውንም አብራችሁ ያላችሁ አይመስለኝም ያው ዝም ብላችሁ ለዩቲብ ቪዲዮ የተገናኛችሁ ነው የሚመስለኝ እውነቱን እንግዲህ የሚያውቀው እናንተና ፈጣሪ ብቻ ነው ግን ብዙ ሰዎች ሲጠይቁ ነበረ ሄሎ መልስ ሰጣለች እኔና ናቲ አልተለያየንም ብላለች ማለት ነው እንግዲህ ሄሎ መጨረሻውን ያሳምርልሽ ነው ማለት የምፈልገው ምርጥ ቤት በእውነት ከልባቸው የሚወድሽ ወንድምሽ ራሱ በስስት ነው የሚያይሽ ወደ ሌላኛው ቪዲዮ ሳልፈላችሁ ዛሬ ፍቅርና ጓደኛዋ መጠዋል ማለት ነው በጣም ነው የሳልኩትኝ በጣም ነው ያዝናኑኝ ማለት ነው በቃ ጓደኛዋ ፈታ ያለ ልጅ ነው በጣም ይመቸኛል ማለት ነው እዚህ ጋር እንግዲህ ፍቅር የቬሎ ማስታወቂያ ለመስራት ለፎቶ ነው እንግዲህ እና ልጁን ፕራንክ ልታደረገው ጓደኛዋ ነው ጠርታዋለች እና ተንበርክከ ጠይቀኝ የፍቅር ጥያቄ አቅርብልኝ ወድሻለው በለኝ ፍቅር ግለጽልኝ ብለው እሱ ደግሞ አረብ እናታችሁ አታጃጁልኝ እኔ እንደዚህ አይነት ነገር አይመቸኝም ተዉ ምናም ብሏቸው ብቻ ካሜራማኑ እና ፍቅር ሆነው ልጁን በጣም እያስጨነቁት ነበረ እና እንግዲህ ስለ ልጁም ተናግራለች በነገራችን ላይ ልጁ ሙስሊም ነው ልጁ ሙስሊም ነው እሷ ደግሞ ክርስቲያን ያላቸው ፍቅር ያላቸው መተሳሰብ ደስ ይላል በእውነት ነው ምላቸው እሱ ራሱ ፈታ ያለ በጣም አራዳ የሆነ ልጅ ነው እና ፍቅር ደግሞ እኔ እንጃ ፍቅር የሆነች ፍልቅልቅ ያለች ደስ የምትል ገና ትንሽ የጩጩ ልጅ ማለት ነው እና በጣም ነው የሚመቹኝ ሁለቱም እና እንግዲህ ስላላቸው ግንኙነት ተናግራለች ከዚህ በፊትም ፍቅረኛዋ ነው እያሉ ብዙ ሰዎች ሲያወሩ ነበረ ነገር ግን እሷ ዛሬ እውነቱን ተናግራለች ማለት ነው ስላላቸው ግንኙነት ስላላቸው ነገር ማለት ነው ልጁ አብሮ አደጌ ና እጅግ በጣም የምወደው የማከብረው ጓደኛ ነው ብላ ለእሱ እንግዲህ ፍቅሯን ገልጻለታለች ማለት ነው ያው በጓደኝነት ማለት ነው ደስ ይላል ሴት ልጅ ፍቅረኛ ብቻ አደለ የምትሆነው ጓደኛም ትሆናለች እና በጣም ደስ ትላላችሁ ታምራላችሁ ለታችሁ ማለት ነው እና ብዙዎቻችሁ ደግሞ ስሰድባት ነበረ ከና ብርሽ ከነ ሩታ ቀንተሽ ነው ምናምን እያላችሁእና ና እሷም እኮ ቬሎ ለብሳ የራሷን ማስታወቂያ እየሰራች ነው ያለችው ና ምንም የሚያገናኘው ነገር የለም ራሳቸው ለየግላቸው እየኖሩ ነው ያሉትኝ ና አንዱን ከዚ አንዱን ከዛ እያረጋችሁ ሰውን አታጣሉ በሰው ጉዳይ አትግቡ ማለት ነው ራሳቸው የራሳቸውን ህይወት እየኖሩ ነው ፍቅርም ከማንም አልደረሰችም ሩታና ብርሽም ከማንም አልደረሱም በየግላቸው እየሰሩ ነው ይመቻቹ እንዲሁም ደግሞ ፍቅርን እናበረታታት ማርያምን አምሳኪ እናስገባት አምሳ ሺ መቶ ሺ እናስገባት እንደና አብርሽ እንደና ሩታ ከፍ ያለ ደረጃ ትድረስ በጣም ነው የምንወዳት ፍቅርንም ራሱ ማለት ነው ና አትሳደቡ እህቶች የምትሳደቡ ልጆች እንደው እግዚአብሔር ማስተዋሉን ይስጣችሁ ነው ምላችሁ ይመቻችሁ ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህንን ይመስላል ባይ